ክቡራን አድማጭ ተመልካቾች ይሄን ቪዲዮ ከተሰራ እንግዲህ አንድ ወር እየሆነው ነው። ያው ፊቴ በተበላሸ በሳምንቱ የሰራሁት ቪዲዮ ነው ማለት ነው። ለእናንተ ግን ካልቀረበም ነበረ እስከዛሬ ማለት ነው። እንደምታዩት በፊት ሁሉም ነበረ አንገቴ ኢቭን አንገቴ እንኳን ሳይቀር ማለት ነውና እንዲሁም ደግሞ ግንባሬ ሁሉ በቃ አፍንጫዬ ብቻ ነው የሌለበት ማለት ነው። ቡግርና ሽፍታ መሆኑን ብዙም አይለይም እንደው ማለት ነው። ያው ከካሜራ ትንሽ ራቅ ስለሚል እንጂ በጣም ነው በጣም የሚያስጠላው ማለት ነው። ምክንያቱም ይሻክራል። እንደዚህ ቆዳችሁ ስትነኩት ይሻክር ነበረ ማለት ነው። አሁን ግን አገጭና ጉንጫ አካባቢ ብቻ ነው እንጂ ያለው ሌላው ሄዶልኛል። ትናንት እንዳያችሁኝ ወይም ደግሞ በቪዲዮ እንደምታዩት ማለት ነውና የተጠቀምኳቸውን ነገሮች አብረን የምናይ ይሆናል ማለት ነው። ምክንያቱም ይጠቅማቸዋል ተስፋ ለምትቆርጡ ሰዎች። የኔ ቆዳ ለመጀመሪያ ጊዜ እንደዚህ ሲሆን ነው ማለት ነው። እንግዲህ ሁላችሁም ታውቁኛላችሁ። የኔ ቆዳ እንደዚህ ብሎ አያውቅም ማለት ነው። እንዴት የኔ ቆዳ እንዴት ሊሆን ይችላል? ያው የኔ ቆዳ እንደምታዩት አሁን ይሄንን ይመስላል። እና ምንድነው ማድረግ ያለብኝ እንግዲህ ይሄንን ጥርት ለማድረግ ማለትም ልክ በፊት ቆዳዬን ለመመለስ ምንድነው ማድረግ ያለብኝ የሚለውን ያው እንግዲህ እንኳን ደስ አላችሁ። በፊት እንዴ አንቺ እኮ ጥርት ያለ ቆዳ ነው ያለሽ ከምን ላይ ለምትሞክሪው እንዴት ነው መልቀቁና ለመልቀቁን የምታሳይነ እንዴት ነው ጥርትና ጥርት አለ ማለት የምታሳይነት ትሉኝ ነበረ ማለት ነው። እንግዲህ ያው የኔ ፊትም ልክ እንደናንተ ሆኗል። ስለዚህ አብረን እናጸዳለን ማለት ነው። በነገራችን ላይ አንዳንድ ልጆች ፊታችሁ እንደዚህ ሲቀየርባችሁና ደግሞ ጥሩ ጥርት ያለ ቆዳ ኑሯችሁ ሳታስቡት ቆዳችሁ ተበላሽቶ ስታገኙ ትደነግጣላችሁና ምንም መፍትሄ የለም ብላችሁ የምታስቡም ልጆች አላችሁ ማለት ነው። ግን መፍትሄው በእጃችን ነው። መጀመሪያ ለምን ወጣብን ለምን እንዲህ ሊሆን ቻለ ብለን መንስኤውን ካወቅነ እንዴት እንዲህ ሊሆንብን ቻለ የሚለው መንስኤ ካወቅነ ወደ መፍትሄው ለመግባት እጅግ ቀላል ነው ብዬ ነው የማስበው ማለት ነውና ስለዚህ ለኔ የምጠቀማቸውን ነገሮች ለራሴ የምጠቀማቸውን ነገሮች ነው እንግዲህ እኔ የማሳያችሁ ማለት ነው። ምክንያቱም የፊቴ ቆዳ ከናንተ ጋር ተመሳስሏል ማለት ነውና አሳያችኋለሁ ማለት ነው። እንደማንም ብዬ በአጭር ጊዜ እንዲለቅልኝ አደርጋለሁ ማለት ነው። አሁን ወደ አሰራሩ እንሄዳለን። በነገራችን ላይ 3 አይነት መንገዶችን የተጠቀምኩ እነዛን 3 አይነት መንገዶች በሂደት አሳያችኋለሁ ማለትም ዛሬ መጀመሪያ አንዱን መንገድ እናያለን፣ ሌላ ቀን ደግሞ አንዱን መንገድ፣ ሌላ ቀን ደግሞ አንዱን መንገድ እናያለን ማለት ነው። ስለዚህ በተከታታይ 3ቱንም መንገዶች እሰራላችኋለሁ ስላፈራረቅ በየቀኑ ማለት ነው እሰራላችኋለሁ። አሁን ቀጥታ ወደ አሰራሩ እንሄዳለን። እዚህ ጋር እንደምታዩት ሳህን አለኝ፣ ፕላስቲክ ሳህን ማለት ነው። እዚህ ጋርም ፕላስቲክ ማንኪያ አለኝ። ያው አብዛኛውን ጊዜ ፕላስቲክ ብንጠቀም መልካም ነው ከብረት ይልቅ ለማለት ያክል ነው። የምጠቀማቸው እነዚህን ነገሮች ነው። የመጀመሪያው የሩዝ ዱቄት ነው። የሩዝ ዱቄት የተፈጨ የተዘጋጀ የሩዝ ዱቄት ነው። ያው ንጹህ ሩዝ በመጀመሪያ ታጥቡታላችሁ። ከዛ በኋላ ይደርቃል። ከዛ በኋላ በመፍጫት ፈጩታላችሁ ማለት ነው። ገብቷችኋል? መጀመሪያ ሩዙ መታጠብ አለበት በውሃ ማለት ነው። ምክንያቱም የግዴታ ማንኛውም ነገር መታጠብ አለበት ከመጠቀማችን በፊት ማለት። ከዛ ሩዙ ይደርቃል። ሲደርቅ ይፈጫል ማለት ነው በመፍጫ ይሄ ቡና ምናምን በሚፈጭበት ማለት ነው። በዛ ነው የፈጨሁት ማለት ነው እኔ። ከዛ ንጹህ ማር አለኝ እዚህ ጋር እንደምታዩት ማለት ነው። ከዛ ራው ሚልክ ወይም ደግሞ ሀሊብ አዝረቅ የሚሉት ማለት ነው አረቦች፣ እነሱና በማቀላቀል ነው እንግዲህ የምጠቀመው ማለት ነው። አንድ ማንኪያ ወስዳለሁ ከዚህ። የሩዝ ዱቄት ለቆዳ እጅግ በጣም አሪፍ ነው። በተለይ ለዚህ ተቋቆረብን እንዲሁም ደግሞ ቆዳችን ላይ ለሚወጡ አላስፈላጊ ነገሮች በአጭር ጊዜ ያስለቅቅልናል ማለት ነው። ማርም ያው እንግዲህ ሁላችሁም እንደምታውቁት የማር ጥቅም ማርም አንድ ማንኪያ ያው እዚህ ጋር ትንሽ ተደፍቷል። ከዛ ወተትም ወተት 2 ማንኪያ ነው የምጨምረው። ከዛ 3ቱንም አንድ ላይ ሚክስ እናደርጋለን እናደባልቃለን።
በነገራችን ላይ ሎሚ መጨመር ይቻላል። ምክንያቱም ሎሚ ለጥቋቁር ነጥብጣቦች በጣም አሪፍ ስለሆነ ማለት ነው። እኔ ግን ያው ልክ እንደ አለርጂክም ስለሆነ መጠቀም አልችልም። ሎሚ ከተጠቀምኩ ስለሚያሳካከኝ ማለት ነው። ማለት አለርጂኩ እስከሚጠፋ ድረስ ነው እንጂ እዛ በኋላ ሎሚ ተጠቅሜ ያለው ማለት ነው። እናንተም ሎሚ መጠቀም ትችላላችሁ። ምክንያቱም አሪፍ ነው ሎሚ። በነገራችን ላይ ከእንቅልፌ እንደተነሳው ነውና አይኔ ሁላ ባብጧል። ከእንቅልፌ እንደተነሳው ነው ፊቴን ታጥቤ ወደ እናንተ የመጣሁት ማለት ነው። አሁን የምታጠበው ፊቴን በዚህ ነው፣ በፓፓያ ሳሙና ማለት ነው። እንደምታዩት ማለቴ በዚህኛው ፓፓያ ዋይቲንግ ሶፕ ይላል ዊዝ ቫይታሚን ኤ ሲ ኤንድ ኢ ይላል። እጅግ በጣም አሪፍ ነው ለቆዳችን። ግሎይንግ ስኪን ይሰጠናል። ኦል ካይንድ ኦፍ ስኪን ይላል። ለማንኛውም የቆዳ አይነት የሚሆን ነው። ይሄን ለሁላችሁ ማለትም እንደምታዩት እዚህ ጋር ማለት ነው። እዚህ ጋር መጨረሻው አካባቢ እንደምታዩት ኦል ካይንድ ኦፍ ስኪን ይላል። ይህ ማለት ለማንኛውም አይነት ቆዳ የሚሆን ነው ማለት ነው። ማንኛችንም ቆዳ እንታጠብበታለን ማለት ነው። ይህ ማለት ኦይል ስኪንም ያለነ፣ ድራይ ስኪንም ያለነ፣ ኖርማል ቆዳም ያለነ ሁላችንም የምንጠቀምበት ወይም ደግሞ በዚህ የምንታጠብ አሪፍ ነው ማለት ነው። ስለዚህ በምን ታጠባለው የሚለውንም ላሳያችሁ ብዬ ነው። በነገራችን ላይ ያው መጀመሪያ አካባቢ በጣምም ማለት የዛን ያህል ድምቅ ብሎ የማያስታውቅ ወይም ደግሞ በጣም ጉብ ጉብ አላለም ነበረ በሰዓቱ ማለት ነው። ግን እንደምታዩት እንኳን ከካሜራ እንኳን በጣም ያስታውቃል ማለት ነው። እና እንዲሁም ደግሞ ከካሜራ በስተጀርባ ደግሞ የበለጠ በጣም ያስታውቃል። ደግሞ ምንድነው ፊታችሁ ስትነኩት የሆነ ምን ልበላችሁ የሆነ ሻክ የሚል ነገር የለም። ምንድን ነበረ ምን ልበላችሁ የሆነ የሻከረ ነገር ስትነኩ አሁን የሆነ ነገር የሻከረ ነገር ስትነኩ የሚሻከራችሁ ነገር የለም። ልክ እንደዛ ነው ማለት ነው። ውስጡ ልክ እንደዛ ነው። አሁን ላይ አገጨ ላይና አልፎ አልፎ ከጉንጭ ዝቅ ብሎ እንጂ ምንም የሚሻክር ነገር የለውም። ግንባሬም ጉንጭም በዚህ በከምን ልበለው ባገጨ ወደ ላይም ወደ ያለው ሁሉ ለቆልኛል ማለት ነው። እሱንም ትናንት አሳይቻቸዋለሁ። በትናንት ነው ቪዲዮ ላይ እንዴት እንደለቀቀም ማሳይቻቸዋለሁ። በአይናችሁ አይታችኋል፣ በብረቱ ማለት ነው። እኔ ግን አልተጨናነኩም። ቆዳዬ እንዲህ ስለሆነብኝ አልተጨናነኩም ወይም ደግሞ አልደነገጥኩም ማለት ነው። ምክንያቱም ለምን እንዲህ እንደሆነ ስለማቅ መንስኤውን ካወቅነ መፍትሄ ለመፈለግ እኮ በጣም ቀላል ነው። ችግሩ መንስኤውን አለማወቅ ነው። ፊታችን እንዴት ሊሆን እንደቻለ፣ ሌላው ደግሞ ከመሬት ተነስቶ እንዲሁ ደግሞ ከምድር ዝም ብሎ በምን አይነት መንገድ ምን እንደሆነ እንኳን ሳታውቁት ዝም ብሎ ፊታችሁ እንዲሁ ነው ተሞስ ታገኙታላችሁ ማለት ነውና በነገራችን ላይ እዛው ላይ እሽት ታደርጉታላችሁ። እኔ በነገራችን ላይ ትናንት ተጠቅሜያለሁ። ዛሬ መጠቀም አልነበረብኝም፣ ግን ትናንት ለእናንተ ለማሳየት ደግሞ አልተመቸኝምና የግዴታ ዛሬ ለእናንተ ማሳየት አለብኝ ማለት ነው። ስለዚህ ትናንት በደንብ አድርጌ ስላሸውት ማለት ነው አሁን ማሸት አይጠበቅብኝም። እናንተ ይሄንን የምጠቀሙ ነገራችን ላይ በሳምንት 4 ጊዜ መጠቀም አለብን ማለት ነው። የሩዝ ዱቄትም እንደምታውቁት ነው ቆዳን ለማጥራት ቆዳን ለማንጻት ፊታችን ላይ ያለው አስፈላጊ ነገር የሆኑትን ለማስወገድ እጅግ በጣም አሪፍ ነው ማለት ነው። ራይስ ፓውደር ወይም ደግሞ የሩዝ ዱቄት ማለት ነው እጅግ በጣም ቆንጆ ነው። ምናልባት ከዚህ በፊት ተጠቅማችሁ የምታውቁ ሰዎች ታውቁታላችሁ፣ ግን አዲስ ከሆናችሁ ደግሞ ተጠቀሙት ማለት ነው። እጅግ በጣም አሪፍ ነው። 20 ደቂቃ እናቆየዋለን። 20 ደቂቃ እናቆይና ፊታችን እንታጠባለን ማለት ነው። እሺ አሁን እንደምታዩት ደቂቃውን ጨርሻለሁ። 20 ደቂቃ ሞልቶኛል ማለት ነው። ቀስ አድርጌ በላይ ውሃውን ብቻ ማለት ነው። በጣም ጫን ሳልል በሶፍት እንግዲህ ጨርሻለሁ። ዞሮ አንድ ቀን ተቀብቼ ሊለቅልኝ ስለማይችል ያለውን ውጤት ይሄ ነው ውጤቱ ብዬ አልነግራችሁም። ምክንያቱም ቢያንስ ለተደጋጋሚ ለ2 ሳምንት መጠቀም ይጠበቅብኛል ማለት ነው። እንግዲህ በሳምንት 4 ጊዜ ከተጠቀምኩ በ2 ሳምንት 8 ጊዜ እጠቀማለሁ ማለት ነው። ስለዚህ እስከ 12 ጊዜ ምናምን መጠቀም ይጠበቅብኛል ማለት ነው። በሳምንት 4 ጊዜ ከሆነ የምጠቀመው ማለት ነው። እንግዲህ ያው ያለው ለውጥ ይሄ ነው ብዬ አላሳያችሁም፣ ምክንያቱም የዛን ያህል ለውጥ የለውም ማለት ነው። የዛን ያህል ለውጥ የለውም። የዛን ያህል ለውጥ የሚሆነው እንግዲህ 1-3 ሳምንት ስቆይ ነው ማለት ነው። የዛን ጊዜ ደግሞ ይሄን ብቻ አይደለም የምጠቀመው ብዙ ነገሮችንም ስለምጠቀም ማለት ነው። ያለውን ውጤት ደግሞ መጨረሻ ላይ የዛሬ ወር ምናምን አካባቢ ይዤላችሁ እመጣለሁ ማለት ነው። እንዴ የሳባ ቆዳ እንዴት እንዲህ ሊሆን ይችላል ብላችሁ ሁላችሁም እንደሚገርማችሁ እርግጠኛ ነኝ።
ነገር ግን ያው እንግዲህ ሆኗል ማለት ነው። ክቡራን አድማጭ ተመልካቾች በተለይ ፊታችሁ የተበላሸባችሁ እህቶች እንግዲህ ይሄንን መንገድ ተጠቀሙ ማለት ነው። ያው የዛሬው ለፊት ጥራት ሳይሆን የተበላሸብንን ቆዳ እንዴት አድርገን ወደ ቦታው መመለስ እንችላለን በሚለው ያዙት ማለት ነው። እና ይሄንን ይመስል ነበረ። በሳምንት 4 ጊዜ ከተጠቀማችሁ ለውጥ ታገኛላችሁ። መጨረሻ ላይ ሞይስቸራይዝ የማደርገው በዚህ ነው እንደምታዩት ማለት ነው። ኦሊቬራ ጀል ነው 99% ንጹህ ነው። ኦሊቬራ ስሙዚንግ ሞይስቸራይዝ ጀል እንግዲህ 300 ሚሊ ሊትር ነው እዚህ ጋር ማለት ነው። ስለዚህ በጣም ቆንጆ ነው። እንግዲህ የሚስማማችሁ ተጠቀሙ ማለት ነው። ግዙና ሞክሩት። ከተስማማችሁ ተጠቀሙ፣ ካልተስማማችሁ ደግሞ ታቆሙታላችሁ ማለት ነው። እና እጅግ በጣም አሪፍ ነው። ይሄንን ሞይስቸራይዝ የምጠቀመው ማለት ነው እና ይሄንን ይመስል ነበር የዛሬው ቪዲዮ። እንግዲህ ውጤት እንደምታገኙበት ተስፋ አደርጋለሁ። አብረን እናያለን እንግዲህ ምክንያቱም የኔ ቆዳም እንደናንተ ስለሆነ ያለውን ለውጥ እንግዲህ ማየት ማመን ነው ይሉካል። ካሁን በኋላ ነው አይደለ? ማየት ማመን ነው የሚለው ካሁን በኋላ ይሰራል። ምክንያቱም የኔ ቆዳም ልክ እንደናንተ ሆኗል ማለት ነውና አብረን ጽድት እናደርገዋለን። አብረን እንዲህ እንድጫወትብኝማ አልፈቅድለትም። እና ክቡራን አድማጭ ተመልካቾች ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ያው ለፊት የሚሆኑ ነገሮችን እኔም ጥቅማቸውን በአጠቃላይ ይዤ እመጣለሁ ማለት ነው። በነገራችን ላይ እንደውም በጣም ይሄ ሁሉ ነበረ እንዳለ ይሄ ሁሉ ማለት ነው እንዳለ። አሁንማ የፈካ እያለ መጥቷል እንደምታዩት ማለት ነው። ይሄ የለውም አሁን ፈካ እዚህ ጋር ፈካም እያለ መጥቷል። አሁን እንደዚህ ብሎ እዚህ ጋር ማለት ነው እና ብሎ ይሄ እንደምታዩት ማለት ነው ይሄ ነው። ስለዚህ ብዙ ንጹህ ቦታዎች አሉ ማለት ነው። በፊት እንደዚህ እንኳን እንደው እድል አልሰጠኝም ነበረ። ግን ያው ምንድነው መጠቀም ያለብኝ ብዬ ብዙ ነገሮች ተጠቅሜ ነው ከዛ የተወሰነ ሲለቅልኝ ወደ እናንተ የመጣሁት ማለት ነው። ምክንያቱም በፊትማ ብታዩት እንዴ እውነት ያንቺ ቆዳ ነው ወይስ ተከራይተሽ ነው የምትሉኝ ማለት ነው። ምክንያቱም የኔ ቆዳ በጣም ጥርት ያለ ነው ሁልጊዜ እንደምታውቁት ማለት ነውና እንግዲህ ይሄንን ይመስል ነበረ። በሌላ ቪዲዮዎች እመለሳለሁ ለፊት በሚሆኑ ማለት ነው። ለራሴ የምጠቀማቸው ነው የጠቀሙኝ ነገሮች በተለይ ቆዳዬ እንደዚህ ከተበላሸ በኋላ ማለት ነውና ስለዚህ እመለሳለሁ ማለት ነው። አብረን እናያለን። ከሞክራቸው ነገሮች ቢያንስ አንዱ እንኳን ሳይሰራላችሁ አይቀርም። ስለዚህ ካሁን በኋላ 2 ነገሮችን እንሞክራለን ማለት ነው። በሌላ ቪዲዮ ጠብቁኝ። ሰላማችሁ ይብዛልኝ። እስከዛው ድረስ ሀገራችንና ሕዝቦቿን ሰላም ያደርግልና መረጋጋቱን ይስጥልና እንደው ልቦና ይስጣቸው ለሕዝቦቻችን። የሀገራችን ስቃይ ይብቃ። እስኪ በቃ ይበሉ የሀገራችን ስቃይ ሁላ